ኢየሱስ እሱ ጌታ ነው። እንደገና ደግሞ በዚህ ከሰዓት በእንደዚህ አይነት መልኩ ተገናኝተናል። ጌታን ስለሱ እጅግ አድርጌ አመሰግናለሁ። አንዳንድ በመንፈሴ ላይ ያሉትን እውነቶች መናገር ከመጀመሬ በፊት ጠዋትም ትላንትናም እንደተናገርን አይ ቲንክ ጆሲም ከኔ ጋር እንደሚስማማ ተስፋ አድርጋለሁ። በዚህ ያሉ የቤተ ክርስቲያን መሪዎችን ማመስገን ፈልጋለሁ። የፕሮግራማችን የመጨረሻ ምሽት እንደመሆኑ መጠን አይ ቲንክ ከተማውንም ለቆ አገራችሁንም ለቆ ለመሄድ አንድ ሁለት ቀን ነው የቀረን። የፊታችን ሮብ እኔም ወደ ሀገር እመለሳለሁ። ስለዚህ ማመስገን ፈልጋለሁ። ፓስተር ተስፋዬንም አብረው የሚያገለግሉትን ሁሉ እግዚአብሔር አምላክ ይባርካቸው ማለት ፈልጋለሁ። የመንፈስ ነፃነት አለን ማለት ያዋጡንን ካሴት አይደለም ፕሌ ያደረጉን። እኔ እንደሱ አልወድምና እነሱም እንደዛ አላደረጉንም። በጣም በፍጹም ነፃነት ጌታ የሰጠንን ተለቀን እንድናገለግል ነው ልባቸውንም ቤታቸውንም የከፈቱት። በእግዚአብሔር ሕዝብ ፊት እና በእግዚአብሔር ፊት ማመስገን ፈልጋለሁ። እግዚአብሔር አምላክ ይባርካቸው። ክብር ለኢየሱስ ይሁን። ሌላኛው በማለዳ ማመስገን ከባድ ነው። ቆየት ብሎ ማመስገን ጥሩ ነው። እና አንዴ መጽሐፍ ቅዱስ ላይ እንዲህ የሚል ቃል አነበብኩ። በማለዳ ባልንጀራውን የሚባርክ የሚረግመው ያክል ነው ይላል። እና እኔ ደግሞ ለወገኖች መጸልይበት ጊዜ ነበር ጠዋት ጠዋትና፣ በኢየሱስ ስም ሁለተኛ በማለዳ ለማንም ሰው አልጸልይም አልኩ። ለካ ቃሉ እሱን አይደል የሚለው። መጽሐፍ የሚለው ገና እንዳወቅከው አታመስግን ነው፣ ቆየት ትበል ነው። ዋው ባልክበት አልፍ ዋይ እንዳትል ነው እያለ ያለው። በአጭር ቋንቋ በእኛ አገር ኮንቴክስት ቀድመህ አኔ አትበል ነው፣ በኋላ ሀይና እንዳትል ነው ማለት። እንደዛ ነው ሀሳቡ ማለት ነው በእኛ ኮንቴክስት ስናደርገው። እና ዝም ብዬ እየተመለከትኩ ነበር ያሉትን እንቅስቃሴዎች። እግዚአብሔርን እጅግ አድርጌ አመሰግናለሁ። በዚህ መድረክ ላይም የተለያዩ የእግዚአብሔር ቤት አገልግሎት ላይ ቆመው ሲያገለግሉ የነበሩ ወንድሞቼን ትላንትናም መድረክ ላይ የነበሩት ሙዚቀኞች በአምልኮ ሲመሩ የነበሩትን በተለይ ወንድሜን ጌዲን ሳላመሰግን ማለፍ አልፈልግም። እግዚአብሔር አምላክ ይባርክ ብራዘር። ኢየሱስ ክርስቶስ ጌታ ነው። በጣም በጣም ከወጣቶች ጋር በብዙ አቅጣጫዎች የምናገለግልባቸው የኔን ትውልድ አቅጣጫዎችን ስለማውቃቸው በእግዚአብሔር ቤት በእንደዚህ አይነት መልኩ ጸንቶ ምክንያቱም ወዳጆቼ አሁን ሽያጭና ልዋጭ የበዛበት ጊዜ ነው። መንፈሱም ልዋጭ እያለ እየጮኸ ነው። እና ለዚህ ነገር ያልተቸረቸሩ በእግዚአብሔር ቤት ለእግዚአብሔር ነገር በድካምም በብርታትም በመውደቅም በመነሳትም ከአደባባዩ ያልጠፉትን ሰዎች ይሄንን ፎር ግራንትድ መውሰድ አንፈልግም። እግዚአብሔር አምላክ ይባርካቸው ማለት ፈልጋለሁ። ክብር ለኢየሱስ ይሁን። ጌታ እግዚአብሔር ይባርካቸው። ስንቶቻችሁ የእግዚአብሔርን ነገር ለመስማት ዝግጁ ናቸው? ክብር ለሰራዊት ጌታ ለእግዚአብሔር ይሁን። በእውነቱ ከሆነ ቅዱሳን በእኔ እንደ ከበደ ቀዲዳ በልቤ ውስጥ ያለ ናፍቆት ሁላችሁም እግዚአብሔር በሕይወታችሁ ላይ ያለውን ማለት በግለሰብ ደረጃ ያለውን ነገር ተናግሬ መቋጨት ብችል በጣም ደስ ይለኝ ነበር። ነገር ግን ለእግዚአብሔር ነኝ እንጂ ለራሴ ስላልሆንኩኝ እግዚአብሔር የሚለኝን ነገር ብቻ ነው በዚህ መድረክ ላይ ማስተላልፈው። ምክንያቱም ወዳጆቼ ሆይ ስንቶቻችሁ የሚመጣ ጌታ እንዳለ ታምናላችሁ? ኦኬ። አሁን የሚመጣው በሴት በኩል አይደለም። አሁን የሚመጣው በበረት አይደለም። አሁን በመላእክት ታጅቦ በአምባ ፈረስ ላይ ተቀምጦ ይመጣል። አሜን ትላላችሁ? ሊወስደን ይመጣል። ስለዚህ የእግዚአብሔር የፍርድ ወንበር የሚባል ነገር አለና ለምናደርጋቸው ለየትኛውም ነገሮች ጥንቃቄ የተሞላበት በብዙ ፍርሃትና መንቀጥቀጥ ስለሚሆን እግዚአብሔር በመንፈሴ ላይ ያኖረኝም ብቻ ቶሎ ቶሎ አካፍላቸዋለሁ። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ ያላችሁ ሰዎች አንደኛ ቆሮንቶስ ምዕራፍ 10 ላይ ያለውን ቃል መነሻ አድርጌ እቺ 3 ነጥብ 4 ነጥብ 5 ነጥብ እንዴት እንደምትደስ እንደምትለኝ አጠይቁኝ እና አሁንም አንድ 4 ነጥብ ሹክላቸዋለሁ። ምክንያቱም ሰማይ ለትውልዱ የሚያወራው ነገር አለው። ስንቶቻችሁ የትንቢት ቃል ሰምታችኋል ብል አንድ እጅ ብቻ ሳይሆን ሁለት እጅ፣ ሁለት እጅ ብቻ ሳይሆን ሁለት እግርም ተጨምሮ ሊወጡ ይችላሉ። እኔ አሁን አዲስ ትንቢት ልጨምርላችሁ ሳይሆን
የተነገሩላችሁ ትንቢቶች ወደ መፈጸም ያልመጡባቸው ወይም ከትንቢቶቻችሁ ጋር ልትገናኙ ያልቻላችሁባቸውን ምክንያቶች እነሱን አወራለሁ። እነሱን ካገኛችሁ ከትንቢት ጋር መገናኘት ይችላል። አሜን። እየሰማኝ ያለሰው ክብር ለኢየሱስ ይሁን። አንዳንዴ መምጣታችን ብቻ በእግዚአብሔር ቤት ውስጥ በቂ አይደለም፣ አመጣጣችን ይወስናል። አንድ ቦታ ላይ ያገለገልኩ አንዲት እናትን እኔ እየተናገርኩ ያለው ስለ ልብ ስፋት እግዚአብሔር ጥያቄ አይፈራም ይያልኩ ስለ ይታ ያገለገልኩ ድንገት ማማን ማማ አልኳቸው። አቤት አሉ። እግዚአብሔር አሁን ምን ላደርግልሽ ተወጃለሽ ቢልሽ ምን ትያለሽ አልኳቸው። በስመ አብ ወልደ መንፈስ ቅዱስ እኔ ምለው የለኝም እሱም አይለኝም አሉ። እማማ በተስካን መሄድ ይወዳሉ እንጂ ለምን በእግዚአብሔር ቤት እንዳሉ አላወቁትም። ይሄ የክብር ቤት ነው። አሜን። እሺ ቶሎ ቶሎ የእግዚአብሔርን ቃል ላንብብላችሁ። ምዕራፍ 10 አንደኛ ቆሮንቶስ ቁጥር 1 ላይ እንደዚህ ይላል፣ ወንድሞች ሆይ ይህንን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ፣ ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ፣ ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ፣ ይከተላቸው ከነበረው ከመንፈሳዊው አለት ጠጥተዋልና፣ ያም አለት ክርስቶስ ነበር። እግዚአብሔር ከነርሱ በሚበዙቱ ምን አላለም? ደስ አላለውም። በምድረ በዳ ምን ብለዋል ይላል? ወድቀዋልና ይላል። የምናገርበት ርዕሰ ጉዳይ የትንቢታችን እንቅፋቶች በሚል ሐሳብ ነው የምናገረው። አንደኛ ቆሮንቶስንም ሁለተኛ ቆሮንቶስንም ስትመለከቱ የአንደኛ ቆሮንቶስ መልእክት ሐዋርያው እግዚአብሔር በሱ አልፎ ያስተላለፈበት ዋነኛ ምክንያት ምንድን ነው ካላችሁኝ፣ በቆሮንቶስ ያለ መንፈሳዊ መዘበራረቅ የሪቫይቫል ችግር የለባቸውም፣ የመንፈሳዊ መነቃቃት ችግር የለባቸውም። እንደውም መጽሐፍ ሲናገር ነቢያት ከመብዛታቸው የተነሳ ቢበዛ ሁለት ወይም ስንቶ ነው ሶስቶ ነው ይናገሩ፣ ሌሎች ደግሞ ምን ይበሏቸው? ያድምጧቸው፣ ይለዩዋቸው፣ ይስማቸው የተባለበት ነው። በጣም በልሳን የሚናገሩ ሰዎች በዝተዋል፣ ትንቢት የሚናገሩ ሰዎች በዝተዋል። በዛኑ ያክል ደግሞ የአባቱን ሚስት ያገባል። እየሰማኝ ያለ ሰው አለ? ሪቫይቫል ወይም መንፈሳዊ መነቃቃቶች እግዚአብሔርን የመምሰላችን መለኪያ ላይሆኑ ይችላሉ። በጣም የሚገርመው ነገር በዚያ ሁሉ መንፈሳዊ መነቃቃት ውስጥ የቆሮንቶስ ቤተ ክርስቲያን በአራት ግሩፕ ታመሳለች። የመጀመሪያው ግሩፕ የአጵሎስ ግሩፕ ነው፣ ሌላኛው የጳውሎስ ግሩፕ ነው፣ ሌላኛው የኬፋ ግሩፕ ነው፣ ሌላኛው ደግሞ የክርስቶስ ግሩፕ ነው። በእነኚህ አይነት መከፋፈሎች ታመሳለች። ስለዚህ ምን ይላቸዋል ጳውሎስ? ወንድሞች ሆይ ይህንን ታውቁ ዘንድ ምን እላለሁ? እወዳለሁ። ምንድነው እንድታውቁልኝ የምፈልገው? ምንድነው እንድትረዱልኝ የምፈልገው? ምንድነው እንዲያውቁ የፈለገው ካላችሁኝ፣ አባቶቻችን ይልና ከደመናው በታች ነበሩ። ቀን በምን ይመራቸው ነበር? በእሳት አምድ ይመራቸው ነበረ። ሌሊት ደግሞ በደመና አምድ ይመራቸው ነበር። አባቶቻችን ከደመናው በታች ነበሩ። የኦሪትን መጽሐፍቶች ስትመለከቱ በደመና ይመራቸው ነበር። ከደመናው የሚወጣውን እባብ ይነድፈው ነበር ይለናል። ከደመናው በታች ነበሩ። እግዚአብሔር ለነሱ በአስተርጓሚ የሚሰሙት የሆነ ልብ ወለድ ሳይሆን ለነሱ የሚጨበጥ የሚዳሰስ የሚታይ የቀመሱት ነገር ነው። ለዚህ ነው እንደዚህ ብሎ ይናገራል። ከደመናው በታች ነበሩ ብቻ ሳይሆን ሲዘረዝረው እንደዚህ አለ ሐዋርያው፣ ሁሉም ከደመና በታች ነበሩ፣ ሁሉም በባህር መካከል ምን አሉ ይላል? ተሻገሩ ይላል። ያ ብቻ አለም፣ ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ፣ ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ፣ ይከተላቸው ከነበረው አለት ጠጥተዋል። ያም አለት ማን ነበረ ይላል? ክርስቶስ ነበረ። በጣም የሚገርመው ነገር እነ ጌዲዮን እንኳን ሳይቀሩ ይሄንን ነገር ናፍቀውት ነበር። ጌዲዮን ሙዚቀኛውን አላልኩም፣ ጉደኛው ጌዲዮን የመጽሐፍ ቅዱስን ነው እየተናገርኩ ያለሁት። ምን ብለው ካላችሁኝ፣ መልአክ መጥቶ እግዚአብሔር ካንተ ጋር ነው፣ ሚዲያምን እንዳነሳው ትመታለህ ሲለው፣ እግዚአብሔር ከኛ ጋር ከሆነ አለው። አባቶቻችን ይነግሩን የነበረው ተአምራቱ ወዴት አለ? ምን ብለው ነው አባቶቻችን የነገሩን ተአምራት ካላችሁን፣ በደረቅ ምድር ተሻግረናል፣ በደመና መርቶናል፣ ባህር ወዲህና ወዲህ ተከፍሎ ተሻግረናል ነው ያሏቸው። አባቶቻችን ከደመና በታች ነበሩ፣ በደረቅ ምድር ተሻገሩ፣ ይከተላቸው ከነበረው አለት ጠጥተዋል፣ ያም አለት ክርስቶስ ነበረ ይልና እግዚአብሔር ከነሱ በሚበዙቱ ምን አላለም? አልተደሰተም።
ለምን ሲባል ይሄ ሁሉ የእግዚአብሔር ሐልሆት ከነሱ ጋር ሆኖ በመድረ በዳ ወደቁ ይላል። እየሰማችሁ ነው ቅዱሳን? እየሰማኛለሁ ሰው ለምን እንደው የወደቁት? በደመና የታጀበ ህዝብ፣ ባህር የተከፈለለት ህዝብ፣ ብዙ ድንቅና ተአምራት ያየ፣ የአምላክ እጅ የመራው፣ የአምላክ እጅ ያስወጣው ያስገባው፣ የግብጽን በኩር ገሎለት፣ የግብጽን አከርካሪ መጥቶለት፣ የእግዚአብሔርን ተአምራት ያየ ህዝብ ምንድነው በመድረ በዳ የጣለው? ትንቢት ስላልነበረው ነው ወይ? በነቢይ እጅ አይደለም እንዴ የመራቸው? ተናግሯቸው አይደለም እንዴ ያወጣቸው? ከ430 ዓመት ባርነት በኋላ እግዚአብሔር የባቡን አናት ቀጥቅጦ አይደለም እንዴ ያሻገራቸው? ታዲያ ምንድነው በመድረ በዳ ያስቀራቸው? ለምን ብሎ መጠየቅ የማይችል ህዝብ መልስ አያገኝም። ለምንድነው በመድረ በዳ እንደው ዝለት ዝለት ሲል ድካም ሲል ለምን አይባልም እንዴ? በጣም ያኔ በመንፈስ ቅዱስ ተቃጠል የነበረው ልሳንም ይንቦገቦግ የነበረው እንደ አገር ቤት ገብስ ቆሎ ጢጥ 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 ማለት ሲጀምር ለምን አይባልም እንዴ? ለምንድነው ይሄ ድካም የመጣብኝ? ለምንድነው ለእግዚአብሔር ቃል ያለኝ ጥማት፣ ለእግዚአብሔር ቃል ያለኝ ረሃብ የተዳፈነው? ለወገኖች ያለኝ ፍቅር ለምን ጠፋ? የእግዚአብሔርን ቤት ሳስብ ከምደሰትበት ደስታ ይልቅ የራሴን ሰፈር ማጠሩ ለምን በዚህ መልኩ ተያዝኩኝ ብሎ መጠየቅ አዋቂነት ነው። ለምን በምድረ በዳ ወደቁ? ለትንቢቶቻቸው እንቅፋት የነበረው ነገር ምንድን ነው? አራት ነገር ፈጠን ብዬ ልናገርና ከጎናቸው ነው ሲያውስትና ዛሬ የመለቀቅ ማታ ነው በሎ ትለቀቃለ በሎ ትለቀቃለ። ከትንቢት ጋር እንዳትገናኝ ያደረጉ ገመዶች በሎት ባካቸው ይበጣጠሳሉ። አንድ ሰው ይጮና ይበጠሳል ይበል። ጮክ በሉ ከኔ ጋር ይበጠሳል በላ። ጮክ በይ ከኔ ጋር ይበጠሳል በይ። እኔና ትንቢቴ እንገናኛለን የሚል አንድ ሰው ይጮና አሜን ይበል። የተለቅ መስማትንስ በጆሮሽ ሰምተሽ ነበር፣ ማየትን ግን በዓይኖችሽ በኢየሱስ ስም ታያቸዋለች። ሕፃኑን ስምዖን አቀፈና እንደዚህ አለ፣ ዓይኖቼ ማዳንህን። አንድ ሰው እጩና ባካችሁ አያለው በሉ ባካች። ጮከሪ ከኔ ጋር አያለው በሉ። የምትሰሙ ብቻ አይደላችሁም፣ የሰማችሁትን ነገር በጌታ በኢየሱስ ስም ማየት ይሆንላችኋል። ምታዩበት ሲዝን ላይ እግዚአብሔር አመጥቷቸዋል። እናንተና የእናንተ ትንቢት መካከል መሰራት ያለበት ድልድይ ምንድን ነው? ያለበለዚያ ቅዱሳን አደለም ከበደ የሚባል ሰውዬ ነቢያቶች ሁሉ ከመላው ዓለም ተሰብስበው እግር ቢጭኑብን፣ እንደውም አጠር ላርገው ቢቀመጡብንም የሚመጡ ለውጦች የሉም። ነገር ግን መጽሐፍ እንደሚል በእግዚአብሔር ቃል ላይ መሰረት ያደረጉ እርምጃዎችን የምትወስድ ከሆነ ሳን ፍራንሲስኮን አይደለም አሜሪካን አፕሳይድ ዳውን ትገለብጣታለህ። የእግዚአብሔር ቃል ከሁሉ በላይ ስለሆነ ማለት ነው። ፈጠን ልበልና ልናገር፣ ዕብራውያን መጽሐፍ ላይ ምዕራፍ 3 የትንቢታቸው እንቅፋት ምን እንደነበረ ከአራቱ ነገሮች አንደኛውን ቶሎ ብዬ ልናገር። ዕብራውያን ምዕራፍ 3 ላይ የዕብራውያን ጸሐፊ ሐዋርያው ጳውሎስ እንደሆነ ነው ማምነው እኔ። እናንተ ደግሞ በምታምኑት መቀጠል ትችላላችሁ። ዋናው መልእክቱ ላይ ትኩረት ማድረጋችን ነው። ሐዋርያው ጳውሎስ እንዲህ ብሎ ይናገራል። ምዕራፍ 3 ላይ ያ ኪዳን ያለው ሕዝብ፣ ያ በደመና የተመራ ሕዝብ፣ ያ አምላክ ያጀበው ሕዝብ እንዴት በምድረ በዳ እንደቀረ፣ እንዴት በምድረ በዳ እንደወደቀ፣ እንዴት ዴስቲኒው ጋር ሊደርስ እንዳልቻለ ሲናገር ምዕራፍ 3 ቁጥር 7 ላይ እንደዚህ ይላል፣ ስለዚህ መንፈስ ቅዱስ እንደሚል። እስኪ ከኔ ጋር ጨቆሉና፣ ስለዚህ መንፈስ ቅዱስ እንደሚል አንድ ላይ ከኔ ጋር፣ ስለዚህ መንፈስ ቅዱስ እንደሚል አንድ ላይ ከኔ ጋር፣ ስለዚህ መንፈስ ቅዱስ እንደሚል፣ ስለዚህ መንፈስ ቅዱስ እንደሚል አባቶቻችሁ እኔን የፈተኑበት የመረመሩበት 40 ዓመትም ሥራዬን ያዩበት በምድረ በዳ በፈተና ቀን በማስመረር እንደሆነ ልባችሁን እልከኛ አታድርጉ። ስለዚህ ያንን ትውልድ ተቆጥቼ ዘወትር በልባቸው ይስታሉ። በምናቸው? አንዴ አንድ አባት ልጃቸውን ተቀመጭ አሉት። አልቀመጥም አለች። ተቀመጭ አሉት። አልቀመጥም። ተቀመጭ አሉት። አልቀመጥም አለች። ብድግ አደረጉና ቁጭ አደረጓት።
ለዚሁ አቀምሽ ነው አልቀመጥም ያልሽ ሲሏት አባዬ ቆም ያለው አለች። የታለቀውሽ ሲሏት በልቤ ቆም ያለው አለች። ወዳጆቼ ማንንም ስጋህን ሊያስቀምጠው ይችላል፣ ልብህን ግን ማስቀመጥ የሚችል እግዚአብሔር ብቻ ነው። አሜን። እየሰማችሁ ነው? መጽሐፍ እንዲህ ብሎ ይናገራል፣ መንፈስ ቅዱስ እንደሚል በምድረ በዳ ስራዬን ያዩበት 40 ዓመት በፈተና ቀን በማስመረጥ እንደሆነ ልባችሁን ልከኛ አታድርጉ። ስለዚህ ያንን ትውልድ ተቆጥቼ በልባቸው ይሰታሉ፣ መንገዴን አላወቁም አልኩ። እንዲሁ ወደ ረፍቴ አይገቡም ብዬ በቁጣዬ ምን ብያለሁ? ምያለሁ፣ በቁጣዬ ምያለሁ። ምን ብለን የማልከው እግዚአብሔር ሆይ ወደ ረፍቴ ምን አይሉም አይገቡም ብዬ ለምን? ለምንድን ነው አይገቡም ያለው እግዚአብሔር? ከግብፅ ያወጣውን ህዝቡ አንብባቸዋለሁ ተብሎ የሚጠየቅ ጉባኤ አይደለም። አንዳንዶች በሩቅ አይተው ተሳልመውት ሞቱ ይላል። አልተገናኙም ከትንቢቶቻቸው ጋር። ለምን ካላችሁኝ ቀጥሎ ያለውን በጣም ብዙ ሀሳቦችን ከዚህ ውስጥ ማንሳት ይቻላል። አንድ ሀሳብ ብቻ ልውሰድ ጊዜያችንን እንድንቆጥብ። ቁጥር 12 ወንድሞች ሆይ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳንዶቻችሁ እንዳይኖር ኦፌገዳ ተጠንቀቁ ይላል። እልከኛ ልብ ይላል። ከፍ ብላችሁ ስትመለከቱት አሁን ያነበብኩት ክፍል ላይ ደግሞ ክፉና ምን አይነት ልብ? የማያምን ልብ። በደመና እያጀባቸው በደረቅ ምድር አሻግሯቸው ልባቸው ምንድን ነው ካልክ አያምንም። ልባቸው ምንድን ነው ካልክ እልከኛ ነው። ልባቸው ምንድን ነው ካልክ ክፉ ይላል እግዚአብሔር ቃል። እኔ አይደለም ያልኩት። እየሰማኝ ያለ ሰው አለ? ምንድን ነው ታዲያ ከፍጻሜያቸው የከለከላቸው? እግዚአብሔር ታማኝ ስላልሆነ ነው ወይ? እግዚአብሔር ለሕዝቡ ከተናገረው ነገር ሁሉን አደረገላቸው እንጂ ያስቀረው ነገር የለም። ምንድን ነው የጣላቸው ካላችሁ ልባቸው ነው። ተጎናችኋለሁን ሰው ልብህን ልብ በለው በሉልኝ ባካችሁ። ልብህን ልብ በለው። የሚያነሳ ልብ ነው። ታስታውሳላችሁ ጌታ ኢየሱስ እንደዚህ አለ፣ ይሄ ህዝብ አለ በከንፈሩ ምን ይለኛል ያመልከኛል፣ ልቡ ግን ከኔ ምን ያለ ነው? እንደዚህ አላቸው። ኢሳይያስ ስለ እናንተ ሲናገር አላቸው፣ ምዕራፍ 15 የማቴዎስ ወንጌል ላይ ስለ እናንተ ሲናገር አይገርማችሁ? ኢሳይያስ በሌለበት ዘመን ያልነበሩትን ትውልድ በመንፈስ አሸተታቸውና እንደዚህ አለ፣ ይህ ህዝብ በከንፈሩ ያመልከኛል፣ ልቡ ግን ከኔ ምን ያለ ነው? አቤት የሽብሸባው ብዛት! አቤት የሆታው የእልልታው ብዛት! ሲባል ከአገልግሎት መስጫ ክልል ውጭ የሆነው እንደ አገር ቤት ስልክ ልብ ነው። ለዚህ ነው እግዚአብሔር በነቢያት አንደበት እንደዚህ አላቸው፣ ልብሳችሁን አይደለም እንድትቀዱልኝ የምፈልገው ልባችሁን እቀደዱ አለ። ስለዚህ ምንድን ነው የጣላቸው ካላችሁኝ፣ አምላክ ከነሱ ጋር እያለ ምን አይነት ልብ ነበራቸው ካላችሁኝ፣ እልከኛ ምን አይነት ልብ ክፉ ምን አይነት ልብ የማያምን ልብ ነበራቸው ይላል። ሰማይ አጅቧቸው ልዑል ከነሱ ጋር ሆኖ። ይሄ ማታ ለትንቢታችን እንቅፋት የሆኑ ያለማመን መንፈስ፣ እንደገና ደግሞ የእልከኝነት መንፈስ። መጽሐፍ በጣም ይገርማል። እልከኝነት ይላል መጽሐፍ ጣዖትን እንደማምለክ ነው ይላል። እኔ አይደለም ብለው የእግዚአብሔርን ቃል ሂዱና ተመልከቱ ቅዱሳን። ይሄ ማታ የመገረዝ ማታ ነው። እግዚአብሔር መቁረጥ ያለበትን የሚቆርጥበት ማታ ነው። ይቁረጥልኝ የምትሉ ሰዎች አላችሁ? እንደ ከተማ፣ እንደ ማህበር፣ እንደ ቤተሰብ፣ እንደ አጥቢያ ቤተ ክርስቲያን እግዚአብሔር የተናገረው ነገር በቤታችን ላይ ይሁን የምትሉ ሰዎች፣ እንግዲያውስ ክፉ እልከኛ የማያምን ልብ በጌታ በኢየሱስ ክርስቶስ ስም ከምድሪቱ ላይ የተባረረ ይሁን። በኋላ ስጸልይ መጸልይላችሁ ወይ ደግሞ እንድንጸልይ የምፈልገው ዝም ብዬ መጨባበጥ አልፈልግም። እሱ ስትራፖ ነው የሚያስይዘው። ነገር ግን ኮኔክት እንድናደርግ የምፈልገው የምትካፌው መንፈስ አለ። የእምነት መንፈስ ይገባብሻል። ወንድምሽን የመግደል ሳይሆን የማዳን መንፈስ። እየሰማኝ ያለ ሰው አለ? አንድ ነገር እካፈላለሁ ዛሬ ማታ የሚል ይጩሁና አሜን ይበል ከኔ ጋር ቅዱሳን።
ከቃርሚያ ወደ ነዶ መግባት ካስፈልገ ከመከላከለ ወደ ማጥቃት መግባት ካለብን እግዚአብሔር ወደ ሌላኛው ምራፍ ሊያስገባን ወዳለው ቅዱስ መግባት ካለብን መካፈል ያለብን መንፈስ አለ። እሱም የእምነት መንፈስ ይባላል። ይሄ የእምነት መንፈስ ይባል ይሄ name it and claim it የሚባል ነገር አንድ ያገር ቤት ተነስተው ነበር። ሰዎች የሰው ቤት ላይ ይጭኑና in Jesus name የኔ ቤት ነው ይላሉ። in Jesus name ያንተ ቤት አይደለም። ይሄ እምነት አይደለም እብደት ነው። የሰው ሚስት ላይ ሁሉ ቅብጠት ነው ይወሉ። የሰው ሚስት ላይ ሁሉ ጭነው in Jesus name የኔ ናት ያሉ ሰዎችም አሉ። ይሄንን መጸለይ አስፈልግም ለፌደራል መደወል ነው። ወይ አገር ቤት ላቆት እዚህ እንደዚህ የሚያስቸግር ሰው ካለ ሂሳብ ጥሩ አርገን እናወራረዳለን። ወዳጆቼ ሆይ ስለሱ አይደለም የማወራው። እግዚአብሔራዊ የሆነው እምነት ነገር ይለወጣል ብሎ አይደለም የሚያምነው። እግዚአብሔራዊ የሆነው እምነት የሚያምነው እግዚአብሔር ነው። ያው በጉባኤ መካከል አራት አይነሷል። የገባው ያልገባው ግራ የገባው ግራም ያጋባው። እናንተ ግን ከገባው ወገን ናችሁ ሁላችሁ። ጌታ ለዘላለም የተባረከ ይሁን። መጽሐፍ እንዲህ ነው የሚለው አብርሃምም ሳራ ተወልዳለሽ ብሎ አመነ አይልም። አብርሃምም እግዚአብሔርን አመነ ነው የሚለው። እየሰማሽ ነው? ደግነታቸዋለሁ። እንዳትፈሩት ችግር የለም። እዚህም ፌደራልም መላክም ጆሲ በክርስቶስ ይዞ ሳይመጣ ይቀራ አይመስለኝም። እና ሰላም ነው ወይ በሉልኝ። ከጎናቸዋለሁ ሰላም ነው ወይ? አዎ። አብርሃም ማንን ያመነው? የሐዋርያት ትምህርት እኮ ነው፣ ዶክትሪን ነው አይደል? ዕብራውያን ምዕራፍ 6 ላይ ምን አለ ሐዋርያው ሲናገር ስለ ክርስቶስ ነገር መጀመሪያ የሚናገረውን ትተን ወደ ፍጻሜው እንሂዳልና እሱም ከሞተ ሥራ ንስሐ በእግዚአብሔር ላይ እምነት እጆችን ስለመጫን ስለሙታን ትንሣኤ ስለ ዘላለም ፍርድ ትምህርት ስለ ጥምቀቶችም ትምህርት ነው አለ። ከሐዋርያት ጠንካራ ከሆኑ ትምህርቶች መካከል አንደኛው በእግዚአብሔር ላይ እምነት ነው። የነገሮችን ለውጥ ስለማመን አላወሩንም። ያወሩን ነገሮችን በሚለውጠው እግዚአብሔር ላይ እምነታችን እንዲሆን ነው። የኔ እምነት ፀሐይ ትቆማለች ሳይሆን ፀሐይን በሚያቆመው በእግዚአብሔር ነው ማመነው። እየሰማችሁ ነው? ከጎናችሁ ያለውን ሰው እንዲህ አይነቱ እምነት ይገባባል ብሎት እንዲህ አይነቱ እምነት እኔ እኮ ከቤ አማኝ ነኝ ካላችሁኝ አይ ነው ወንድማችንን ጢሞቴዎስ ታውቁታላችሁ? በኤፌሶን ከተማ የምትገኘው 100,000 አባላት ያሉባት የኤፌሶን ቤተክርስቲያን መጋቢ ነው። 100,000 አባላት ነበር የነበሩባት። ሰውየው የመራው አዳራሽ ውስጥ የተሰበሰበ ህዝብ ሳይሆን ከተማን የመራው። ይሄንን ሰው ምን ይለዋል ጳውሎስ? በአያትህ የነበረ በእናትህ የነበረ ባንተም ውስጥ እንዳለ ደግሞ ተረድቻለሁ አለው። ምን ሲለው? ግብዝነት የሌለበት እምነት አንተ ውስጥ አለ አለው። ታዲያ ሲባል ይሄኛውን አይነት እምነት አለው እጆቼን በመጫን ላነሳሳው ፈልጋለሁ አለው። እምነቱ መሰረት ያደረገው እግዚአብሔር ላይ እንዲሆን። እየሰማኛል ሰው እንጂ ሲጀመር እኮ አምነው ይላል መጽሐፍ ሞቱ ይላል። እግዚአብሔራዊ ሆኖ እምነት እኮ ያንበሳን አፍ ብቻ አይዘጋም። አንበሳም ሊያስበላህ ይችላል። ከሰይፍ ስለት አመለጡ ይልህና እንደገና ደግሞ ተወግረው እንደሞቱ ይነግራል። ግን ምን ነው ካልክ አምነው ነው። እምነታቸው ግን መሰረት ያደረገው ማን ላይ ነበር? እግዚአብሔር ላይ ነበር። ይሄ መንፈስ ዛሬ ይገባብናል። እየሰማኝ ያለ ሰው የእምነት መንፈስ ውስጤ ይገባል የሚል እጩህና አሜን ይበልከል ይላል። ኢየሱስ ጌታ ነው። ስለዚህ እግዚአብሔር ከነሱ ጋር ሆኖ እነሱ ግን ከእግዚአብሔር ጋር ያልሆኑበት ከእግዚአብሔር ጋር ያልተገመዱበት ከእግዚአብሔር ጋር ያልተያዙበት ያካሄዳቸው ሁኔታ ምን ነበር ካላችሁ ልባቸው ነው። ልባቸው ነው እንጂ የጣላቸው እግዚአብሔር አይደለም። እግዚአብሔር ህዝቡን ጣላቸውን ተብሎ ተጽፏል። እግዚአብሔር ህዝቡን አይጥልም። እግዚአብሔር ርስቱን አይረሳም። እግዚአብሔር ከኛ ጋር ያደረገው ኪዳን የሶስት ወር አይደለም። በዘላለም ፍቅር ወድጄሻለሁ ነው ያለው። አሜን ትላላችሁ ቅዱሳን? ክብር ለኢየሱስ ይሁን። ተጎናቸዋለሁ ሰው የመንፈስ ቅዱስ ዝናብ እየዘነበ ስለሆነ ጥላህን ሰብስበው በሉት። ጥላህን ሰብስበሉት። እየዘነበ ነው ያለው። መንፈስ በኃይል አለ ጉባኤው ላይ። የእግዚአብሔር ፕሬዘንስ በኃይል አለ ጉባኤው ላይ። የሆነ እግዚአብሔር የሚቃኛቸው ሰዎች አሉ። አሜን ትላላችሁ? ኢየሱስ እሱ ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ ለትንቢቶቻቸው
ለሄዱበት መንገድ እንቅፋት የሆነው ምንድነው ካላችሁኝ ልባቸው ነው የማያምን ልብ ልከኛን ክፉ ልብ ነበራቸው ይላል ከናንተ ባንዳንዶቻችሁ እንዳይኖር ተጠንቀቁ ምክንያቱም ምንድነው የሚላቸው ቆሮንቶሶችንም ሄዳችሁ ተመለከቱ የናንተ መሰረት መንፈሳዊ መነቃቃቱ ሳይሆን የመንፈሳዊው መነቃቃቱ ባለቤት የሆነው ክርስቶስ ነው መነቃቃቱ ላይ እንዳትተከሉ የሚያነቃቃው ላይ አይናችሁ ይሁን ጸጋ ስጦታዎቹ ላይ ፎከስ እንዳታረጉ ሳጩ ላይ ፎከስ አርጉን ቸርች ማትነጥፊው ግርግሩ ላይ ቆሆነ ያለሽ እንቅስቃሴ ትነጥፊያለሽ ትደርቂያለሽ ነገር ግን ራስ የሆነልሽ ክርስቶስ ላይ የመሰረቱ ድንጋይ የቤቱ ራስ የማዕዘኑ ድንጋይ እሱ ላይ ቆሆነ ፎከስ ያደረግሽው ከክብር ወደ ክብር ከኃይል ወደ ኃይል ከቅባት ወደ ቅባት መሄድ ይሆናል ሁለተኛው ነገር ላንሳ ለምንድነው በመድረበዳ የወደቁት ምንድነው ምድረበዳ ላይ የጣላቸው መጽሐፍ እንዲህ ይላል አይደል የወይኔን ቦታ ያበላሹትን እነኛን ቀበሮች አባራችሁን ብሉልኝ ያዙልኝ ነው በደንብ በብርሃን ገልጠን ካላየናቸው ምንም እንኳን ፕሮፌሲ ቢነገርብንም ፕሮፌሲው ጋር ለመድረሳችን መስማታችን ብቻውን ዋስትና ላይሆን ይችላል ፈጠን ብሉልኝ ጢሞቴዎስ መጽሐፍ ላይ ልሰዳቸው አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18 ላይ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18 ላይ በመንፈስ ልጁ ለሆነው ለጢሞቴዎስ ሐዋርያው ጳውሎስ አንድ ነገር ይመክረዋል አንድ ነገር ያወራዋል አንድ ነገር ያካፍለዋል ከትንቢቱ ጋር እንዲገናኝ የሚረዳው ወይም ደግሞ ከትንቢቱ ጋር እንዳይገናኝ እንቅፋት የሚሆንበትን ነገር እንዲህ ብሎ ይነግረዋል ጢሞቴዎስ ልጄ ሆይ ቁጥር 18 አስቀድሞ ስለ አንተ እንደተነገረው ትንቢት በርሱ መልካም ጦርነት ትዋጋ ዘንድ ይችን ትእዛዝ አደራ ምን እልሃለሁ እሰጣለሁ ትንቢት ተነግሮልሃል ስንቶቻችሁ ትንቢት አላችሁ እግዚአብሔር ተናግሯችሁ መጣቁ በግል በነቢያት በህልም በራእይ ትንቢት ያላችሁ በቃ እሺ ችግር የለውም በነብይም በህልምም ያላያችሁ ሰዎች ከዛ ፍጥረት ከራእይ የትንቢት መጽሐፍ ነው ምንም በቃ ችግር የለውም ይሄ ለእናንተ የተጻፈ መጽሐፍ ነው አሜን ነው አንዳንድ ሰው በቃ አንተን እርግብ ልፍ ሲል ካላየ የተናገረው አይመስለው እሺ ሳን ፍራንሲስኮች ዋዛ አይደላቸውም ለማንኛውም ልጄ ጢሞቴዎስ ሆይ ላንተ የተነገረ ትንቢት አለ እህ ሲባል ተከናንበተኛ ችግር የለውም የሚፈጸማል አይለው ወደዛ መድረስ ካለብህ ከዛ ጋር መገናኘት ካለብህ እህ ሲባል ተዋጋ ንገሩልኝ ተጎናጫለው ሰው ትዋጋለህም ታዋጋለህም ብሎት ባካችሁ ትዋጋለህም ተኝተ ምድርስበት ትንቢት የለም ብሎት ተኝተ ምድርስበት ትንቢት የለም ተዋግተ ምትገባበት ነው ያለው እየሰማኝ ያለ ሰው አለ እግዚአብሔር ለከተማ የተናገረው ነገር እያለ ለቤተሰብህ የተናገረው ነገር እያለ ለግልህ የተናገረው ነገር አንድ ጊዜ አንድ ሰው 11 አመት ሆኖ አሉኝ ጓዳ ውስጥ እየጸለየ እና አገኘሁት ምን ያረክ ነው አልኩት እየጸለይኩ ነው አለ ጌታ ይመስገን እንኳን ጸለይክ ምን ብሎ ሆኖ ጌታ ስለው ዓለም አቀፍ ሰባኪ ትሆናለህ ብሎኛል እሺ ለመሆኑ መጽሐፍ ቅዱስ ታነባለህ አላነብም ማለት እና ታዲያ እኮ ዓለም አቀፍ ጸሎት ጓድ ትሆናለህ አላለህም ያለ መልእክት አደርሳለህ ቆን ያለ ተዘጋጅ እንዳንዱ እንደም ይሆናል መሰለኝ አንዱ እንደም እኔ አላጠናም የእግዚአብሔርን ቃል አለኝ እህስል ቅንድቤን ነጨዋለሁ አለ ስነጨው ኢሳይያስ መጽሐፍ ላይ ተሆነ አራት ቅንድብ ነው የሚነቀለው ቅንድቡን ጨርሶ ጸጉሩን ጀምሯል ብራዘር በሮሜ ላላችሁ ለእናንተ ወንጌልን ልሰብክ ተዘጋጅቻለሁ ተብሎ ልጸፈው እንደው ቃቢ የሚወርድብ ቃል የለም እየሰማኝ ያለ ሰው አለ አፍህን ክፈት ከዛ ምን እለዋለሁ ታናሽቱን መጽሐፍ አመጣና አጎረሰኝ ይላል ከዛስ በአፊዎስ መረረችኝ በሆዴ ደግሞ ጣፈጠችኝ ከጎረሳት በኋላ ምን ሆነ ስትሉኝ በአዛብ በነገስታት በወገኖች ሁሉ ይላል ሁሉ ላይ ትንቢት ትናገር ዘንድ ይገባል ተባለልኝ ይላል አንድ ሰው ይሄንን መጽሐፍ ቅዱስ ይዞስ
ከማሉ የገነጠለ ሲበላ አገኘ ነው ምንድነው ስለው ጌታ ቃልን ብላ ብሎኛል አለ አምባሻ መስሎታል ወረቀቱን በልቶ ሊናገር ነው እግዚአብሔር ስለዛ አይደለም ይያወራ ያለው ልክ እንደዚህው ጥቂት የማይባል አማኝ አንዳንዱ ሲጀመር መልእክቱን አጥርቶ አይሰማው ሲነገረው ገና ሃሌሉያ በሚል አጀብ ተዘናግቶም አዘናግቶም ያልፈዋል እኔ ስንት ይገጥመኛል መሰላችሁ ልክ ፕሮግራም እንዳለቀ ነው ቀደም የነገርከኝ መልእክት ተደግምልኛል ይላል እኔ የስንቱን ይዛለሁ ከየት አመጣዋለሁ ተረጋግተ መስማት ነው እንዴ እኔ አከፋፋይ አይደለሁም ይመስለዋል አንዳንድ ሰው መሽረጥ እያደረኩ ከኋላ ቂሴ ከፊት ቂሴ ከደረቴ ላይ እያወጣው መሰል የጥቆይ እስቲ ቀሪ ያለኝ እንዴ ብዬ ማመጣ ይመስለዋል ከየት አመጣለሁ እኔ ሰማይ አውራ ያለውን ታውራለህ በአድራሻ ሲነገር ቆጥ በመያዝ ነው አንዳንድ ሰው ዶላር እንዴት እንደሚይዝ ያውቃል አንተ እዚህ ቤት ክፉሽ አለ ብሎ ለጥፎ ነው ዶላሯን የሚያስቀምጠው መገለጥ ሲመጣለት ግን አስተውሎ የማይሰማው ጥቂት ሪከርድ እንኳን የሚያደርጉ ሰዎች የሚቀርጹ እንኳን ሰዎች ጥቂቶች ናቸው ችግር የለውም ለመጻፍቶ ለመቅዳቶ ልክ ከአዳራሹ ሲወጣ ይረሳል ባለፈው ምን ነበር ያለኝ ታስታውሻለሽ ብቻ ጌታ አዋቂ ነው ብሎ ይተዋል እየሰማኝ ያለ ሰዋል የተነገረለት ትንቢት ብቻውን ለመፈጸሙ ዋስትና አይደለም መጽሐፍ የሚለው ትንቢት አለ ተዋጋ ይላል እኔ አይደለም እናገረው ከእግዚአብሔር ቃል ላሳያቸው ልጄ ጢሞቴዎስ ሆይ ላንተ በተነገረው ትንቢት በርሱ መልካም ጦርነትን ተዋጋ ይላል እግዚአብሔር ቃል ፈጠን ብዬ አንድ ቦታ ልዘራችሁ መዝሙር 105 ላይ መዝሙር 105 ላይ ቁጥር 9 ጀምሮ ሄዳችሁ ስትመለከቱ እንዲህ የሚል ቃል አለ ፕሊስ በደንብ እየተከተላችሁ አድምጡኝ ወዳጆቼ ሆይ ምክንያቱም ጥቂት የማይባል የአማኙ ህብረተሰብ ክፍል የተላለፈባቸው ቦታዎች ናቸው ብዬ ነው ማስበው ሁሉ ጊዜ መስማት እንጂ የሰሟቸው ነገሮች ወደ ፍጻሜ የሚመጡባቸውን መንገዶች አያውቋቸውም ወይም በቅጡ ሊከተሏቸው አይፈልጉም ፋስት ፉድ ነው የሚፈልገው ብዙ ሰው የትም ፍጪው ዱቄቱ ምን በየው ሐምጩ ነው ምንም ችግር የለበትም ምንም ችግር የለበትም ብቻ የሆነ የተባለው ነገር የሚፈጸምበት መንገድ በባሌም ሆነ በእኛ አገር ቋንቋ ማለት ነው በቦሌ የሚሆን መስገን ነው የሚፈልገው እግዚአብሔር ምንም ቅርብ ቢሆን ህዝቡን በፍልስጤማውያን መንገድ አለመራቸውን ተብሎ ተጽፏል መዝሙር 105 ቁጥር 9 ላይ እንደዚህ ይላል ለአብርሃም ያደረገውን ለይስሐቅም የማለውን ለያዕቆብ ሥርዓት እንዲሆን ለእስራኤል የዘላለም ኪዳን እንዲሆን አጸና ቁጥር 11 እንዲህም አለ ለአንተ የከነአንን ምድር የርስታችሁንም ገመድ እሰጣለሁ ይህም የሆነው እነርሱ በቁጥር ጥቂቶችና እጅግ ጥቂቶች ስደተኞች ሲሆኑ ነው ከዛስ ከህዝብ ወደ ህዝብ ከመንግስትም ወደ ሌላ ህዝብ ናሉ ይላል አለፉ ይላል እግዚአብሔር አንድን ህዝብ መጣና እንደዚህ አለው ስደተኛ ነህ አይደል አዎ ጥቂት ነህ አዎ እጅግ በጣም ጥቂት ነህ አዎ ለአንተ ጥቂት ነህ ለምትለው ስደተኛ ነህ ለምትለው ለአንተ የከነአንን ምድር እሰጣለሁ እየሰማኝ ያለ ሰው ጥቂት የሆነውን ህዝብ እጅግ በጣም ጥቂት የሆነውን ህዝብ ስደተኛ የሆነውን ህዝብ መጣና እግዚአብሔር እንደዚህ አለው ከነአን ያንተ ነው ከዛስ እነሱስ እጅ አጣምረው ተቀመጡ ወይ ዘውልቁ ምዕራፍ 13 ላይ ሂዱና ተመልከቱ ዘውልቁ ምዕራፍ 13 ቁጥር 1 ላይ እንዲህ ይላል እግዚአብሔር ቃል እግዚአብሔር መጣና እንደዚህ አለው ለእስራኤል ልጆች የምሰጣትን ምድር ይሰልሉ ዘንድ ከየነገዱ ሰዎችን ምረጥና ላክ አለው ሙሴ ለማን ልጆች ለእስራኤል ልጆች ሙሴም ከየነገዱ ሰዎችን መረጠና ምን አላቸው ይላል ላካቸው ሲልካቸው ኒፍሌሞችና ኤናቃውያን ምድሪቱ ላይ አሉ ፓስተር ተስፋዬም ሌሎች ወንድሞችም ይረዱኛል ኒፍሌሞች የወደቁ መላእክትና የሰው ልጆች ተጋብተው የተወለዱ ዝርያዎች ናቸው ይላሉ ጎልያድም የነሱ ዝርያ እንደሆነ ይነገራል ባጭር ቃል የቻይና አርኪኦሎጂስቶች ባደረጉት ጥናት የኒፍሎምን ቦዲ አግኝተውት ግዝፈቱን ስመለከተው አፍንጫው ብቻ ነው ያከለው ቤት ነው የሚያከለው ማለት ነው ሰውዬው ከጎናቸው ያለው ሰው በቀደማ አይደለም በተነገረለት ነው በሉት በቀደማ አይደለም
ማን ነው ከመካከላችን አሁን ስትመለሱ ቤታችሁ ላይ ቁልፉን ያሽከረከረ ሶፋ ላይ ቁጭ ብሎ ማታቁ ሶብ ይጠብቅ ሐዋሪው ጉድ ናይት ብለሽ ነው የምትጨው ወይስ ሁ አር ዩ ነው የምትዩ 911 ነው እንጂ የምትደውዩ 911 ምክንያቱም ማንነቱ ከተረጋገጠ በኋላ ድርቅ ብሎ ይሄ ቤት የኔ ነው ቢል ምን ይደረጋል እንግዲህ ምረቱ ለዘላለም ነው ኑርበት ትላላችሁ እንዴ ትላላችሁ የቅዱሳን ይባላል እንዴ ወይስ አረጎራው እኔ በላይ ዘለቀ ዘራፍ ነው የሚያስብለው አይደል የማያስነሳው ነገር የለም ምክንያቱም ብሉፕሪንቱ አንተ ጋር ነው ያለው የባለቤትነት ማረጋገጫው አንተ ጋር ነው ያለው ስለዚህ ማንንም ያንተ የሆነ ነገር ላይ ከጎናቸው ያለውን ሰው ያንተ የሆነ ነገር ላይ የተቀመጡት የትኛው እግዚአብሔራዊ ያልሆኑ ነገሮች እንደሚነሳ መታምኑ ሰዎች ይዛችሁ እንድትሉ ጠይቃቸዋለሁ ያንተ የሆነ ነገር ላይ ብሎት ባካቸው የተቀመጡ የትኛው አጋንንታዊ አሰራሮች ሰዋዊ የሆኑ ክንዶች ዛሬ ይቆረጣሉ እየሰማኛለሰው አለ ወይ አሜን ይበል ከኔ ጋር ይውላችሁ 12 ሆነው ላካቸውና ሲመለሱ 2-10 ሆነው ተመለሱ አሁንም ደግሜ ልጠይቃችሁ ፈልጋለሁ ከሁለቱ ጋር ነው ወይስ ከአስሩ ጋር ነው በሉልኝ ከጎናቸው አነሱ ከሁለቱ ጋር ነው ወይስ በቤ ኤሪያ ላይ የሁለቱና የአስሩ ልዩነት ፍጥጥ ብሎ ሊመጣ ነው እንደዛ አይነት ነገር ሊያመጣ ነው ጌታ በቤ ኤሪያ ላይ እግዚአብሔር ፍጥጥ ያለ ልዩነት ሊያመጣ ነው ሲባል ሁሉ ጊዜ ደግሞ የሚሰማው ማን መሰላችሁ ሰፊውዝብ ነው እስቲ አስሩ ይናገሩ ሲባል እግዚአብሔር የከናንን ምድር ሰጣቸዋለሁ ብሎ ነበረ ግን ኒፍሬሞችና ኤናቃውያን ቀድመውናል እነሱ ወረድ ይዘውታል አስሩ ሲናገሩ ህዝቡ አለቀሰ ይላል በአፌ ቃል እንዳለ ስንቶቻችሁ ታምናላችሁ ለዚህ አካባቢ የለቅሶ ምክንያት የእንባ ምክንያት የመጎሳቀል ምክንያት የሆነ የትኛውም የጨለማ ዓለም ድምጽ ከስሩ የተነቀለ ይሆን ከምንጩ የደረቀ ይሆን ጮክ በይና ይድረቅ በይ ከነጋ ብላጠይ ከነጋ ይድረቅ በላ ለቅዱሳን ክሳት ምክንያት የሆነ ለቅዱሳን መድከም ምክንያት የሆነ ለቅዱሳን መቀጨጭ ምክንያት የሆነ ከምንጩ የደረቀ ይሆን አስሩ ሲናገሩ ህዝቡ አለቀሰ ይላል እየሰማችሁ ነው ወዳጆች አለቀሰ ይላል ተስፋ ያለው ህዝብ ኪዳን የሰማ ህዝብ አምላክ ያናገረው ህዝብ ተወርሳለ የተባለ ህዝብ አስሩ በመናገራቸው ምክንያት አለቀሰ እኛን አንበጣነን አሉ እነሱና እኛ ስንተያይ እንዳንበጣነን እግዚአብሔር የናንተናት ብሎናል ግን እንዶ አይነት ሰዎች አሉ ታቀላችሁ እዚህም ከተማ ላይ ራራራራ ሳን ፍራንሲስኮ ማከባድ ነው እኔ አንድ ከባድ አውቃለሁ እሱም የናዝሬቱ ኢየሱስ ይባላል እስቲንም ጓል ማይጥማቸው ሰዎች አለ አንድ አመት በተቀመጣ ያለ ምን ሰዎች አሉ ወዳጆቼ በነሱ ካለው ይልቅ ባንቺ ያለው ይበልጣል አሜን ጮክ በይና ከኔ ጋር በነሱ ካለው ይልቅ ወለት ባካቸው በኔ ያለው ይበልጣል ይውላችሁ አብሮ እኮ በኖር አይደል አብሮ ለመኖርና ጊያዝና እኮ ኤልሳ አንድ ላይ ነበር የሚኖሩት በጠዋት መጣና ጊያዝ ኤልሳን እንደዚህ አለው ለምን በጠዋት እንደሚነሳ ማላቀም መርዶ ይዞ ለመምጣት እኮ በጠዋት መነሳት አያስፈልግም አርፎ መተኛት ነው በጠዋት ተነሳና ወዮልን አለቀን ጉልፈላ አለው ምንድነው ሲለው ተከበናል ኮቱ ከረናል ምክንያቱም ሰውየው እጅ መጫና ገና አላገኘው አይኑ ሲከፈት ሰራዊት ከቧቸዋል ከነሱ ጋር ካለው ይልቅ ከኛ ጋር ያለ ይበልጣልና ምን አትበል አትፍራ አንዴ የገጠመኝ ነገር ለነገራችሁ በአንድ ምክንያት የማስገደል ሙከራ ተደርጎ አንድ ቤተክርስቲያን አገልግዬ ስወጣ ይሄንን ሚሽን የተቀበለ አንድ ሰው ማሽከረከራት ትንሽ ኩሩኩሩ ነገር አለችኝና እዛ ላይ ደገፍ ብሎ ቆሟል እኔ እንደተላከም ማቀው ነገር የለም ከዛ
ልግባ መኪና ወስለው ዘለልና ግባ አለ እህ ለይ በምን አቀሜ ነው መዘለው ስለ መኪናው የኔ ነው አልኩት አዎ አለና ሄደ በሌላኛው ቀን ከሰዎች ጋር መጣ አማኝ እኮ አይደለም ያለታ አለ አንተ ላታስተውልኝ ትችላለህ እኔ እንዲ አይነት ሚሽን ይዤ ነው የመጣሁት ግን ካንተ ጋር ያወራው በጣም ብዙ ቁጥር ያላቸው የአሜሪካ ወታደሮች መተው ከበቡናል ተጎናቸው አነሶ የስ ባሉት የስ የስ ዘማሪ ደረጀ ሙላት ሲዘምር እንደዚህ ይላል ዝም ብለው ሲያዩኝ ሰው ብቻ መስላለሁ ቤቴ ተቀምጬ ሩቅ መታለሁ ይላል አንተ የኔ ወዳጅ እንኳን አይደለም የእግዚአብሔር ድምጽ ያለበት ሰው የጎመን ማሳም ይጣበቃል ጥቂት ሰዎች ነው የገባቸው አንዳንዶች ገና ስላልገባቸው እንደ ሆስቴስ ሳቅ ነው የሚስቁት እያሉኝ ነው ያሉት ሰሞኑን ነው የሚስቁት ሰሞኑን ላለመሳቅ ነው ዛሬ የሚስቀው ኦኬ ወዳጆቼ ሆይ የአሜሪካ ወታደር የእስራኤል ወታደር እኔ ከብሻ መጽሐፍ ቅዱሴን ካንድ ኮት ጋር እና መታደርሰኝን ኩርኩር ይዤ መምጣቴን ነው ማቀው አረኔ ላስረዳው መቅ ኖ ማለት እኔ አይቻቸዋለሁ አለኝ በጣም ልዩትት ቄታጠቁ ልታስጨርሰኝ ነበር ልታስጨርሰኝ እስራኤልን የሚጠብቅ አይተኛም ጮክ ባይ ከነጋ እኔን የሚጠብቅ አይተኛም አያንቀላፋ ሃሌሉያ አይኖችሽ ተከፍቶ ብታይ ከከበቡሽ ይልቅ የከበበሽ ይበልጣል ከሚያስፈራርሽ ይልቅ የሚራራልሽ ይበልጣል ሃሌሉያ የሚጠብቀኝ ይበልጣል ባይ ከነጋ ኢየሱስ ጌታ ነው አምላክሽ አይኖቹ ባንቺ ላይ ናቸው ቀደም ይናገር ነበር አለ ወዳጄ ያዩሻል ኢየሱስ ጌታ አማኝ ትጥቁን የሚፈታው በአምስቱ የስሜት ተዋሳቶቹ መንፈሳዊ ነገሩን ለመምራት ከመከረ ብቻ ነው እኮ ማታ የጦረኝነት መንፈስ የሚወድቅብሽ ማታ ነው የሚያዋጋ መንፈስ ያን ጊዜ በጣም ደስ ይለኛል ህዝቡን ሲያስለቅሱ አስሩ ሁለቱ እንደዚህ አሉ ህዝቡን ምን አሰኙ ይላል ዝም አሰኙና እንደዚህ አለ እንችላለን እንወርሳለን ጥላቸው ከራያቸው ላይ ምን ብሏል ተገፋል እንደንጀራ ምን ይሉልናል ይሆኑልናል ተጎናቸው ያለውን ሰው ቀስ ብላችሁ ከሚበላውነ ከሚበላውነ በሉት ከየትኛውነ ከሚባላውነ ወይስ ከሚበላውነ በሉት ከሚባላው ወገን ነኝ የሚል ይጮና አሜን ይበል ከደጋ አልበላም ነገር ግን እባላለሁ የሚል ይብለጠኝና አሜን ይበል ከደጋ ሃሌሉያ ምኑ ጋር ያለሽው በአምላክህ የምትጓደድ ከሆነ እግዚአብሔር ላንተ የተናገረው ነገር አንድኛው ነገር ሲሆን ያንን ነገር ደግሞ ለመውረስ የምትወስደው ለምጃ ሌላኛው ጉዳይ ነው ዋሪየር የማትል ከሆነ ጦረኝ ለዚህ ነው ኮነዚህ አለካለ ካሌብ ከፈለጋችሁ ቀኔዛዊ ነው ቀኔዝ ደግሞ ተወራሽ ነው እንጂ ወራሽ አይደለም እግዚአብሔር ለአብርሃም እንደ ርስት አድርጎ ከሰጠው ነገር አንዱ ቀኔዝን ብሔሩ ባይፈቅድለትም እግዚአብሔር የነገረው ኪዳን ከሱ ብሔር ስለሚበልጥ እንደዚህ አለ እንችላለን አለ እንወር መጽሐፍ ሲናገር ልዩ መንፈስ ነበረባቸው ይላል ያስሩን አይደለም የሚያስተጋባው የሁለቱን ሁለቱ እዚህ ከተማ ላይ መነሳት አለባቸው እንችላለን የሚሉ ከሲኤንኤን ማስተጋቡ ከቢቢሲ ማስተጋቡ ከአልጀዚራ ማስተጋቡ የሰማይን ድምጽ የሚያወሩ የሰማይ ቀኝት ያላቸው ይሁንብኝ የሚል ሰው አለ ኢየሱስ እሱ ጌታ ነው ያልኩትኝ ኢየሱስ ጌታ ነው ያልኩትኝ ኢየሱስ ጌታ ነው አንድ ሰው ጮክ ይበልና ትንቢቴ ጋር እደርሳለሁ በሉ ባካችሁ ጮክ በሉ ትንቢቴ ጋር እደርሳለሁ ብለጥ ከዚህ በላይ ትንቢቴ ጋር እደርሳለሁ በኢየሱስ ስም ይሁንብሽ እግዚአብሔር ነግሯቸው ይያለ እነኛ አንችልም ይላሉ እነኛ እንችላለን ይላሉ በሰማ አይደለም
ትንቢት ሲነገር በነበር አይደል የተነገረው ነገር ይዞ ዋሪየር ኮንክ ተገባበታል ጦረኛ ኮንክ ተራራማው ሀገር የኔ ነው አለ ጫካ ነው መንጥሬ ወርሳለሁ አለ ለምን ካላችሁኝ ከጫካው ይልቅ የእግዚአብሔር ኪዳን ይበልጣል በምድረ በዳ የጣላቸው ከትንቢታቸው ጋር እንዳይጨባበጡ ያደረጋቸው ሊያገኙት ካለው ሊተቃቀፉ ካለው ነገር ጋር እንዳይገናኙ እንቅፋት የሆነባቸው የማያምን ልብ እልከኛ ልብ ክፉ ልብ መኖሩ ብቻ ሳይሆን ጦረኛ አይደሉ በአንዳንድ ነገር ላይ መቆጣት አለብን አንዴ እግዚአብሔር የሚያወራኝ ነገር ሌላ የሚሆንብኝ ነገር ሌላ ሆነና መንፈስ እየተቆጣ ከዛ የቤቴን ጓዳ በር ከፈትኩ ጉስቁልና ድህነት የሟርት መንፈስ በተለያየ አቅጣጫ ከዘርማን ዘር መትዋጉ ውጡ አልኳቸው በሩን ዘጋውና የፊቱን ደሞ ከፈትኩ የእግዚአብሔር ሞገስ ተቀባይነት የተከፈተ በር prosperity ግቡ አልኳቸው ዘጋው ከነሱ ጋር በሰላም እየኖርን ነው በሰላም ሞኝነት ይመስላል ለአንተ ነው ለኔ መንፈሳዊ ጥበብ ነው መንፈሳዊ ጥበብ ነው ውጡ አልኳቸው ሁለተኛ እዚህ ሰፈር ድርሻ የላችሁ ውጡ ደሞ ዛሬ ማታ ሄዱና ውጣ ግባበል አሉ ይሄ ለኔ የመጣ መረዳት ነው ነገር ግን አንድ ነገር እርግጠኛው እኛ ነግራችኋለሁ ከዚህ በኋላ ይሄንን ከሰማሽበት ጊዜ ጀምሮ ውስጥሽ ረፍት የሚያሳጣ ጦረኛ የሚያደርግ እያሽከረከርሽ የሚያዋጋ እየሰራሽ የሚያዋጋ ለሊት ለጸሎት የሚቀሰቅስ መንገድ እየሄድሽ ለጸሎት የሚያነሳሳ የጦረኝነት መንፈስ ያገኝሻል የጸሎት መንፈስ ያገኝሻል የውጊያ መንፈስ ያገኝሻል ይሄ መንፈስ ያገኘኝ የሚል አጨብጭቦ ይውሰደው ሃሌሉያ ሃሌሉያ ኢየሱስ ጌታ ነው የጦረኝነት መንፈስ የውጊያ መንፈስ አይቀርማችሁም ወዳጆች ሳምሶን ላይ የመጣው የእግዚአብሔር መንፈስ የከተማውን በር ነቅሎ እንዲሄድ ያደረገው ነበር አንበሳውን እንደ ጠቦት እንዲሰባብር ያደረገው ነበር ዳዊት ላይ የመጣው የእግዚአብሔር መንፈስ አንበሳውን ድቡን እንዲሰብር ያደረገው ነበር ያ ብቻ አይደለም ለእስራኤል የመሸማቀቅ ምክንያት የሆነውን ጎልያድን ተደብቆ መኖር ሳይሆን የመግጠም ልብ ነበረው ጦረኛ ነበር እመተዋለሁ የሚል ልብ ነበረው እንደዚህ አይነት ልጆች ይከሰከሳሉ እባካችሁ ነገሩ ነው የእምነት መንፈስም የውጊያ መንፈስም ያገኛል ብለውት የእምነት መንፈስም አሜን ወንድሞችህን ያጎሳቆለ ቤተክርስቲያንን በፈለገበት ነገር የከፋፈለ የመታን የመንፈስን አሰራር ጉሮሮውን የሚይዙ ልጆች ይወለዳሉ እየሰማኛለ ሰው ይጮና አሜን ይበል ስለ ነገር ለማወራው እግዚአብሔር የሚቀሰቀሳቸው ልጆች አሉ ዝም ብሎ እየነገረን ያለውን ነገር ተመልከቱ ትጸንሳለ ሳታቆ ተወልደዋል ሶስተኛና አራተኛውን ነገር ፈጠን ብዬ ላውራችሁ ከቻልኩኝ አምስተኛም አክልበታለሁ ዘውልቁ ምዕራፍ 12 ላይ ሶስተኛው አላንሳ ዘውልቁ ምዕራፍ 12 ላይ በጣም የሚገርመኝ ነገር አለ ከዚህ ነገር እግዚአብሔር ይሰውራል እንዲላል በተለይ ለአበሻዋ ቤተክርስቲያን ከመቼውም ጊዜ በላይ ከትንቢቷ ጋር እንዳትገናኝ እንቅፋት የሆነበት ዋና አንኳር የሆነ ነገር ይሄ ይመስለኛል ዘውልቁ ምዕራፍ 12 ቁጥር 1 ላይ እንደዚህ ይላል ሙሴም ኢትዮጵያዊቱን አግብቷልና ባገባት በኢትዮጵያዊቱ ምክንያት ማርያምና አሮን በርሱ ላይ ምናሉ ይላል ተናገሩ እነርሱም በእውኑ እግዚአብሔር በሙሴ ብቻ ተናግሯልን በእኛስ ደግሞ የተናገረ አይደለምን አሉ እግዚአብሔርም ሰማ ሙሴም በምድር ላይ ካሉ ሰዎች ሁሉ ይልቅ እጅግ ምን ነበር ይላል ትሁት ሰው ነበር ይላል ሙሴም ኢትዮጵያዊቱን አግብቷልና ባገባት በኢትዮጵያዊቱ ምክንያት ማርያምና አሮን በሱ ላይ ምናሉ ይላል ተናገሩ ይላል ሙሴ ኢትዮጵያዊቱን የማግባቱ ጉዳይ የሙሴ ነው እንጂ የማርያምም የአሮንም አይደለም እማያገባቸው ነገር ውስጥ ገብተው የሚፈተፍቱ ሰዎች አሉ አያገባቸውም እኮ አይመለከታቸውም ከእንደዚህ አይነት ሰዎች እግዚአብሔር ይጠብቀን
ምን ይያልኩ እንዳለው አንዳንድ አሳቦችን ሳነሳ ታያላችሁ። እጃቸው ረጅም የሆኑ ሰዎች አሉ። የማይመለከታቸው ነገር ውስጥ ጥልቅ የሚሉ እንደዚህ አይነት ሰዎች ለትንቢትህ እንቅፋቶች ናቸው። እኔ አር ሲጀመር የሙሴ ኢትዮጵያዊቱን የማግባቱ ጉዳይና እነሱ ያነሱት ርዕሰ ጉዳይ ይለያያል። ኢትዮጵያዊቱን አግብቷል የሚል ነገር ነው ያላቸው። ወዲያው ግን የተነሱት ምንድነው? በሱ ብቻ ነው እግዚአብሔር የተናገረው። የሰውየውን ፕራይቬት የሆነ ላይፉን ልባቸው በዛ ነገር ተይዞ የነኩት ግን ጥሪውን ነው። የነኩት ግን እግዚአብሔር በሱ ላይ ያለውን አጀንዳ ነው። ምንድነው ያመጣው ውጤት ካላችሁኝ፣ ቀጥሎ ያለውን ተመልከቱ። ቁጥር 9 ላይ እግዚአብሔርም ተቆጥቶባቸው ሄደ፣ ደመናውም ከድንኳኑ ተነሳ። እነሆ ማርያም ለምጻም ሆነች፣ እንደ አመዳይም ምን ሆነች? ነጭ ሆነችልና። ቁጥር 15ን ተመልከቱ። ማርያም ከሰፈር ውጪ 7 ቀን ተዘግታ ተቀመጠች። ማርያም እስክትመለስ ድረስ ህዝቡ ምን አላለም ይላል? አልተጓዘም ይላል። እየሰማኝ ያለ ሰው ማርያምና አሮን የደፈሩት ክልል ከባድ ሰፈር ነው። ምንድን ያደረገው ካላችሁ ማርያምን በለምጽ አስመታት። ማርያም በለምጽ መመታቷ ራሷን ብቻ ችላ ብትሄድ ኖሮ ጥሩ ነበር። ነገር ግን እሷ በለምጽ ስለተመታች እንደ ስርዓቱ 7 ቀን ተዘግታ ተለይታ ነጽታ እስክትመጣ ድረስ እስራኤል ለሰባት ቀን አልተጓዘም ይላል። ለሰባት ሰከንድ አይደለም፣ 7 ቀን አልተጓዘም። ትንቢት ያለው ህዝብ፣ ቃል የሰማ ህዝብ። እየሰማችሁ ነው ወዳጆች? ስለዚህ ምንድን ነው የጎተታቸው? ምንድን ነው እግዚአብሔር ንስር ብሎ ጠርቷቸው ሳለ ከትንቢታቸው ጋር እንዳይገናኙ እንደ ኤሊ ያንፏጠቃቸው ምንድን ነው ካላችሁኝ፣ እንደነ ማርያም አይነት ሰዎች እንደነ አሮን አይነት ሰዎች መካከላቸው ነበሩ። እንዳመጣላቸው የሚናገሩ እንዲ አይነት ሰዎች አሉ ታውቃላችሁ። በግምት የሚያወሩ ማንንም የማይፈሩ ማንንም አዋቂ አይፈሩ፣ ጥሪ ያለው ሰው አይፈሩ፣ ታላቅ አይፈሩ። ምንም ችግር የለባቸው። እንደ ለቅሶ ቤት ንፍሮ ያገኙት ነው የሚዘግኑት። ከእንደዚህ አይነት ሰው እግዚአብሔር ይጠበቃቸው። ድንበር የሌላቸው እንደዚህ አይነት ሰዎች በተበራከቱበት ቦታ የምትኖር ከሆነ ትንቢት ቢኖርህም ለመገስገስ ትቸገራለህ። ከእንደዚህ አይነት ሰውና ከኢቦላ መሸሽ አለብን። እየሰማኝ ያለ ሰው ይለዋችሁ። እውነቴን እኮ ነው ወዳጆች። አንዳንዴ ከኖህ መርከብ ውስጥ የተላከችውን ቁራ ታስታውሷታላችሁ? ግልግል ነው ሄዳ ቀረች። አረ አንተ ሰውዬ በዚህ በኩል በራለ እንዴ? ወዴት ሊወስደኝ ነው? ባካች ምረጥ፣ ለዘላለም ነው ታድነኛለህ መቼም። ኦኬ፣ በመስኮት በኩል ወጣች። ለስንት ጊዜያቶች ከኖህ ጋር እንደተቀመጡ እናንተ ታውቃላችሁ። መቼም እነ እባብ ሁሉ ስለነበሩ እነ መንቆራሪት ሁሉ ስለነበሩ ከዚህ ስንወጣ እንጠያየቃለን ሳይባባሉ አይቀሩም። ቁራ አንድ ወጣች፣ አልተመለሰችም። ኖህም ልቡ ማዘኑ አይቀርም። አይገርምም? አብረን በልተን አብረን ጠጥተን ስንት መከራ አብረን ተካፍለን በዚህ ጊዜ ነው መሄድ ያለባት ሳይል አይቀርም። እንኳን ሄደች ልበሉ ከጎናቸው አለሱ። ግልግል እንኳን ሄደች ግልግል ግልግል። ከቁራ ምን ይጠበቃል? ብትኖርም ረፍት አትሰጠም። ስለዚህ እንኳን ሄደችል። ኦኬ፣ እንደነ ማርያም አይነት ሰዎች ቢኖሩህም ድፍረታቸውን አያቆሙም። በለምጽ ተመተውም ራሳቸውን ችለው አይደለም የሚመቱት። ቆይ በአዲስ ኪዳን ኮንቴክስት ላምጣው። ታስታውሳላችሁ የሐዋርያት ሥራ ምዕራፍ 20 ላይ ሐዋርያው ጳውሎስ ሐዋርያቱን ሰብስቦ ደቀ መዛሙርቱን ሰብስቦ እየመከረ አንድ ጎበዝ መስኮት ላይ ተቀምጦ ነበር ይላል። ተጎናቸዋል ነው ሰው መስኮት አልጋ አይደለም ብሎ መስኮት አልጋ አይደለም፣ ወይ ወደ ውስጥ ገባ ወይ ውጣ በሉት፣ ወይ ግባ ወይ ውጣ። መስኮት ጳውሎስን የሚያክል ሐዋርያ በሚያስተምርበት ቦታ መስኮት ላይ ቆሞ ቁጭ ብሎ ይሰማዋል። ጳውሎስ መስኮት ላይ እንዴት ትቀመጣለህ? ተሰናክ እያለሁ አላገለግልም አላለም። መስኮት ላይ አይደለም ጣራ ላይ ብትቀመጥም ይቀጥላል ሰውየው እና ብሎ ሲቀጥል መስኮት ላይ መቀመጡ ሳያንሰው መስኮት ላይ ተኛ ይላል። መስኮት ላይ ተኛ ይላል።
ከዛስ እንደዚህ አይነት ሰዎች ራሳቸውን ይችላሉ አደጋውን ቢጋፈቱ ጥሩ ነው ወደቀ ይላል ሲወድቅ ጸጥ ብሎ የነበረው ጉባኤ ወዲያ ወደ ጫጫታ ተለወጠ ለምን ሰውየው ሞቷል ወይ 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 ሲሉ ነፍሴን ሰከሰ ጅርቲን ይናል ትርጉሙን ጆሲ ነግራቸዋል ነፍሱ አለችበትና አትን ጫጩ አላችሁ ወዲያው ሰላም የነበረው ጉባኤ ወዲያው ሪቫይቫል የነበረበት የሐዋርያው እግዚአብሔራዊ የሆነ መልእክት ሚንጠባጠብበት ቦታ ከጸጥታ ወደ ጫጫታ ተለወጠ። ተንቅልፋም ሰዎች ጌታ ይተብቃችሁ። አይገርማችሁ ጳውሎስ እንኳን በሚያገለግልበት ቦታ ላይ መስኮት ላይ የሚቀመጡ እኚህ መስኮት ላይ የሚቀመጡ ሰዎች ከብሉይ ኪዳን ጀምሮ ጤና ያላቸው ሚልኮንም ዳዊትን የናቀቸው መስኮት ላይ ሆና ነው። ቀደም ዝም ብዬ እታዘብ ነበር። የምሬ ነው ቆምላችሁ መስኮት ላይ ሆና አየችው ዳዊትን ይውላችሁ እሷ ከንጉስ ዘር ናት እሱ ደግሞ ረኛ የነበረ ሰው ነው ከጎናቸው አለው ሰው እናምልክበት ወለት እናምልክበት በየአይነቱ ነን እንጂ አንድ አይነት አይደለንም ቀደም ጆሲ ይዘላል አይዋሉ ይላል አንዳንድ ሰዎች ደግሞ አሉ ጥራትና ደረጃ መዳብ ይሆን ምንድነው እንደሚያረጋው ምንድነው የሚያንተከተከው እንደዚህ እንደ ዳሽሮ የሚሉ ሰዎች ሳይኖሩ አይቀሩ በዳዊትና በሚልኮን መካከለ ያለው ልዩነት እኮ ይሄ ነው እሷ ሌላ ነው ሰፈሯ እሱም ሌላ ነው ሰፈሩ እንደው ሲገባኝ ዳዊት እውነቱን ተናግሮ ነበር ከሚልኮር ጋር ብረት መጀመር የነበረበት እረኛ ነበርኩ እበትበት ነበር መሸተው እግዚአብሔር ነው ያነሳኝ ጌታ ነው ያዳነኝ ብሎ መናገር ጥሩ ነበር ሲተዋወቃት ጀንትል ሆኖ ንጉስ ዳዊት ብሎ መሰለኝ የተዋወቃት ልክ ታቦቱን ሳይው አልቻለም ብድግ ሲል መዝለል ሲጀምር ጀንትል ወንድ ነው መወደው አላልኩትም ፒቲን ነው እንደዚህ አንዳንድ ሰዎች በቃ አጠገባቸው ያሉ ባሎቻቸውን ወይ ሚስቶቻቸውን ሁሉ ፈርተው መዝለል የማይችሉ ሰዎች አሉና በልባቸው ነው እንደሚሉት ተሆን ኩለት በላይ ሆነለታለሁ አለ መቼ ገና ተሆነና መቼ ተሆነና መቼ ተመለከ የሐዘን መንፈስ ከከተማው ላይ የተገፈፈ ይሆን የምስጋና መንፈስ የእልልታ መንፈስ በኢየሱስ ስም የወደቀ ይሆን ከተማው ላይ የዝማሬ መንፈስ ይውደቅ የምስጋና መንፈስ ይውደቅ መቼ ያመለክነውና መቼ ተዘመረለትና አንቺ ያልወለድሽ መካን ሆይ እልል በይ አመጣሽማ ታውቂ ዘምሪ ባልካላት ይልቅ ፈት የሆነችት ልጆች በስተዋል ይላል እግዚአብሔር ጮክ በሉ አቻፑርታ በመንፈሴ ምን እንደምሰማ ታውቃላችሁ የወደቀችውን የዳዊትን ድንኳን አነሳለሁ ይላል እግዚአብሔር የወደቀችውን የዳዊትን ድንኳን አነሳለሁ ይላል እግዚአብሔር ሃይማኖት የማያቆመው የሰው ስርዓት የማያቆመው ያምልኮ መንፈስ በሳን ፍራንሲስኮ ይፈነዳል በኦክላንድ ላይ ይፈነዳል በሳኖዜ ላይ ይፈነዳል በሎስ አንጀለስ ላይ ይፈነዳል ጮክ በይና አሜን በይ ከረጋ ማንንም የማያቆመው ከበሮን የሚያነሱ መስንቆን ከተሰቀለበት የሚያወርዱ እግዚአብሔር ያምልኮን መንፈስ የትንቢትን አገልግሎት በክብር በዚህ ምድር ላይ ይመልሳል በኃይል በዚህ ምድር ላይ ይመልሳል ኢየሱስ ጌታ ነው አባካቹ ያሱን ከጎናቹ አለው ሰው የማጉረምረም መንፈስ ወለት ባካቹ የቆሰማ መንፈስ የተገፈፈ ነው የዝማሬ መንፈስ ይገባብሃል የእልልታ መንፈስ ይገባብሃል ሃሌሉያ ኢየሱስ ጌታ ነው መች ዘመረንና ብቻ ከውስጥ ይጀምር መዝለልም ያምልኮ መልክ አይደለም ጸጥ ማለትም ያምልኮ መልክ አይደለም ብቻ ከዚህ እነሳ ከዚህ ከተነሳ ጥራትና ደረጃ መዳቢ አንቀበልም ሰማይ እንዳደረገ የምትሆንበት ኢየሱስ ጌታ ነው አሜን ክብር ለሰራዊት ጌታ ለእግዚአብሔር ይሁን ደጋግሞ ነው ይሄን ድምጽ መስማው የወደቀችው ነው የዳዊትን ድንኳን አነሳለሁ
ኢየሱስ ጌታ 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 ነው። ክብር ለኢየሱስ ይሁን። ወዳጆቼ ሆይ የነ አሮን ድፍረት የነ ማርያም መንገድ እስራኤልን 7 ቀን አቆሙ። 7 ደቂቃ አላልኩም አይደለም 7 ቀን 7 ደቂቃ በህይወታችሁ ላይ ልዩነትን ያመጣል። 7 ቀን ተዘግቶ እንዲቆ እሷ ብቻ አይደለችም የተዘጋችው እነሱም ጭምር ነው የተዘጉት። ልክ እንደዛው የሐዋርያት ሥራ ምዕራፍ 20 ላይ የወደቀውን ሰውዬ ጳውሎስ እላዩ ላይ ወድቆበት እስከሚያነሳው ጊዜ ድረስ አንደኛ እየተሰጠ የነበረው አገልግሎት ተቋረጠ። ሁለተኛው ጸጥ ብሎ በመንፈሳዊ መነቃቃት ውስጥ የነበረው ጉባኤ ወደ ጫጫታ ተለወጠ። ከእንደዚህ አይነት ሰዎች እግዚአብሔር ይሰውራቸው። ለመነሳት ምክንያት የማይሆነው ለመነሳት ምክንያት የማይሆነው ለመንፈሳዊ ቁም ነገር ግብአት የማይሆኑልህ እግዚአብሔር ፊት ያለህን ትጋት የሚመቱ እንደ ሎጥ የሆነ መጋረጃ የሆነ ነገር ከህይወት ላይ የተቆረጠ ይሆን። አራተኛና አምስተኛውን ከማንሳቴ በፊት ንገሩልኝ ከጎናቸዋል ነው ሰው እግዚአብሔር ከፍጻሜ ከሚጎትቱ ሰዎች ይለይሃል። በርቱ ባካቸው ይለይሃል። እንዴት እንደተለየሻቸው ሳታውቂ ከመጣው ድምፅ የተነሳ የሚለዩ ሰዎች አሉ። ምን ያደርጉልሻል? ይሄዱልሽ እንጂ አሜን። ይሄዱልሽ ምን ይዘሩልሻል? ያደርጉልሻል። ይሄ መንፈስ ለአብያተ ክርስቲያናት የሚለውን ድምፅ ነው። አራተኛውን ነገር ላንሳና አምስተኛውንም አክየላችሁ ጨርሳለሁ። ሁለቱንም አንድ ላይ ማክሲመም የምጠቀመው 10 ደቂቃ ነው። ለሁለቱ ነጥቦች ጌታ ዝም ብሎ አያወራኝም። እግዚአብሔር ሊያደርሰን የፈለገው ክልል አለ። ገላትያ ምዕራፍ 4 ላይ እንዲህ የሚል ቃል አለ። ኢየሱስ ጌታ ነው። ገላትያ ምዕራፍ 4 ላይ ቁጥር 1 ጀምሮ ሄዳችሁ ስትመለከቱ ሐዋርያው ጳውሎስ ለገላትያ ሰዎች በሚጽፈው መልእክቱ ላይ እንዲህ ብሎ ይናገራል። ቴላላ ባራ ማሻ ተውራ ካማራ ቦሳ። ነገር ግን እላለው ወራሹ ሕፃን ሆኖ ባለበት ዘመን ሁሉ ምንም የሁሉ ጌታ ቢሆንም ከቶ ከባሪያ ምን አይልም ይላል። አይለይም። ሕፃኑ ምንድን ነው? ወራሽ ነው። ሌላስ? የሁሉ ደግሞ ምንድን ነው? ጌታ ነው። እየተከተላችሁ ነው? ወራሽ ነው፣ የሁሉ ጌታ ነው፣ ግን ሕፃን ነው። ሕፃን ሆኖ ባለበት ዘመን ሁሉ ምንም የሁሉ ጌታ ቢሆንም ምንም ወራሽ ቢሆንም ሕፃን ከሆነ ከባሪያ አይለይም። በክርስቶስ አሸናፊዎች ነን አይደለንም? ድልነሾች ነን አይደለንም? ተባርከናል አልተባረክንም? ተቀደሰናል አልተቀደስንም? ጸድቀናል አልጸደቅንም? ግን መጽሐፍ ምን ይላል? ምንም የሁሉ ጌታ ቢሆንም ምንም ወራሽ ቢሆንም ምንም የተባረከ ቢሆንም ምንም የተቀደሰ ቢሆንም ምንም የጸደቀ ቢሆንም ሕፃን ከሆነ ከባሪያ አይለይም። ይህንን ሐሳብ ዕብራውያን መጽሐፍም ያነሳዋል። ምን ብሎ ይናገራል? ከጊዜው የተነሳ አስተማሪዎች መሆን ይገባችሁ ነበር፣ ነገር ግን ለእናንተ ልንናገረው የሚገባውን ነገር መናገር አልቻልንም አለ። እንደውም ጭንቅ ሆኖብናል አለ። ለምን ካላችሁት ወተት እንኳን ልንሰጣችሁ ስንፈልግ በስርዓቱ ስለማትጠጡ ምን እያደረግናችሁ ነው ያለው? እየጋትናችሁ ነው። ወተት ደግሞ የሚጋት ምንድን ነው? ሕፃን ነው አለ። በጣም በጣም እግዚአብሔር ከሕፃንነት ጋር ተቃውሞ የለውም፣ ሕፃን ሆኖ ከመኖር ጋር እንጂ። እንደሚል ቃል አንባቸዋል። ንጉሥሽ ሕፃን የሆነ አንቺ አገር ወይ ወዮልሽ ይላል። ከባልቴቶች መጽሐፍ አይደለም ያነበብኩት፣ ከመክብብ መጽሐፍ ምዕራፍ 10 ቁጥር 16 ላይ ነው። ንጉሥሽ ሕፃን የሆነ አንቺ አገር ወይ ወዮልሽ፣ መኳንንቶችሽ በማለዳ የሚበሩ ማለት የሆነ ፖዚሽን ላይ ሲመጡ ማሻገር ሳይሆን የሚፈልጉት መሻገር የሚፈልጉ ሰዎች ለመንጋው የማይገዳቸው አደራቸውን በቅጡ የማይወጡ
በወጡበት ተራራ ላይ ሌሎችን ከመሳብ ይልቅ ሌሎችን ከመስጠጋት ሌሎችን ከመሻገር ይልቅ ለራሳቸው ሰፈር ብቻ የሚኖሩ መሪዎች አሉሽ ወዮልሽ ይላል። እዛው ክፍል ላይ እንደዚህ ይላል፣ ንጉሥሽ የከበረ ልጅ ሆነ በማለዳ ሳይሆን በጊዜ የሚበሉ መሪዎች አሉሽ የተመሰገነሽ ነሽ ይላል። ይሉና ተመልከቱ ክፍሉን እንደሱ የሚናገረው። ስለዚህ የሁሉ ጌታ ቢሆንም ወራሽ ቢሆንም ትላልቅ የእግዚአብሔር ነገር ቢኖረውም ሕፃን ከሆነ ከትንቢቱ ጋር ሊገናኝ አይችልም፣ በመወግዚት ስር ይኖራል ይላል መጽሐፍ። አንብቡት ገላትያን መጽሐፍ። የሁሉ ጌታ ሆኖ ወራሽ ሆኖ አባቱ የተናዘዘለት በጣም ብዙ ነገር እያለ በጣም ብዙ ርስት እያለው ማስተዳደር ስለማይችል አንዳንድ መድኃኒቶች አይታችኋል ሕፃናት በማይደርሱበት ይቀመጥ ይላል። ምንም ያክል ጆሲ ልጁን ቢወደው ትንሽዬ ልጅ አለችው፣ የአራት ዓመት ልጅ ሶስት ዓመት ትንሿ የመጨረሻዋ፣ አራት ልጅ አለው ሶስተኛዋ የመጨረሻዋ ሶስት ዓመቷ ነው ማለት አሁን ያለችው ማለት ነው እንጂ ይቀጥላል። ኢየሱስ ጌታ ነው። በጣም ሪቫይቫል አለ። ኢየሱስ ጌታ ነው። ኦኬ፣ ለማንኛውም ብድግ አድርጎ እንቺ እስቲ እንደው ቫኬሽንሽን እንደው እንትን ዱባይ አሳልፈሽ ነይ ብሎ 30 ሺህ ዶላር አይሰጣትም። ቢሰጣትም ፌደራል አይለቀው። ምክንያቱም አሳቢ አይደለም። ልጅቱን የማይመጥን ልትሸከመው የማትችለው ጭነት ነው። ልክ እንደዚሁ ወደ ትንቢቶቻችን እንዳንቀርብና ከትንቢቶቻችን ጋር እንዳንገናኝ መንፈሳዊ ኢማቹሪቲ አለመብሰል፣ በመንፈስ ያለመጠንከር ጉዳይ ብዙዎቻችን ከትንቢቶቻችን ከልክሉናል። ይሄ ደግሞ ወዳጆች ሆይ ለማደግ በመፈለግ ወይም ደግሞ ላለማደግ ከመፈለግ አንጻር ብቻ ሳይሆን ነገሮች ወደሚቀጥለው ምዕራፍ እንዳይገቡ ሳታውቀው የሆነ ቦታ ላይ ገደብ የሚያደርጉብን ነገሮች አሉ። መስመራቸው የተቆረጠ ይሁን ዛሬ። እግዚአብሔር ከሰፈርሽ ላይ ያንሳቸው። ክብር ለኢየሱስ ይሁን። አምስተኛውን ፈጠን ብዬ ላንሳት። አምስተኛው ዕብራውያን መጽሐፍ ምዕራፍ 10 ቁጥር 36 ላይ ያለ ነው። በደንብ አድርጋችሁ ስሙኝ፣ እኔ በቃሌ ላንብበው። እንዲህ ይላል፣ ሕፃኑ ምንም እንኳን የሁሉ ጌታ ቢሆንም የሚለውን የዕብራውያን የገላትያን ቃል ይዛችሁ በፍጥነት ምዕራፍ 10 ላይ ያለውን ቃል በደንብ አድርጋችሁ ስሙኝ። ቁጥር 36 የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል ይላል። አንዳንድ ሰው መጀመር ያውቃል እንጂ መጨረስ አያውቅም። በጣም በሚገርም እሳት ጀምሮ በሚገርም ጭስ የሚጨርሰዋል። እየሰማችሁ ነው? ሆ ብሎ ጀምሮ ሀ ብሎ የሚቆም ሰዋል። በናዝሬቱ ጌታ በኢየሱስም ፊኒሽንግህን የሚያበላሽ ፍጻሜህን የሚያበላሽ የጨለመ ዓለም ምክር ከዘመናችን ላይ እየተራገፈ ይሆን። መጽናት ምን ይላቸዋል ይላል? ያስፈልጋቸዋል ይላል። ሰብሰብ ብላ አድርገው ቶሎ ቶሎ እየሆነ እያለን የምናደርገው ይህንን ፓስተር የዘይት ነገር አገኛለሁ ፕሊዝ ኦሊቭ ኦይል ነገር ካገኘ ቶሎ ቶሎ ነው የምናደርገው። ምክንያቱም የእናንተ ሀገር ሰዓት ፍሬን የለውም። የእኔ ሰዓት ትክክል ከሆነ አላውቅም፣ 6:05 ይላል የእኔ ሰዓት። ትክክል ነው? ኦኬ። ፍሬን የለውም። አንተ ከመቼ ሆኖ የጋለበው? እሺ፣ እንጸልያለን። የምንጸልየው በተናገርኩት በአምስቱም ነገሮች ላይ ነው። የእምነት መንፈስ ያገኝሻል። የውጊያ መንፈስ ያገኝሻል። ያ ብቻ አይደለም፣ እግዚአብሔር ከህይወትሽ ሊለያቸው የሚፈልጋቸው ሊያነሳቸው ሊቆርጣቸው የሚፈልጋቸው ነገሮች ይቆርጣቸዋል። ያ ብቻ አይደለም፣
ወደ ሌላኛው ምራፍ እንዳትገባ እድገትህን የገቱት ነገሮች ይቆረጣሉ። ያ ብቻ አይደለም የምትጸናበት ልክ እንደ መርደክዮስ ያለ መናውጥ ተቀምጦ ነበር ይላል። አሜን። ጌዲየ ላስቸግረኝ አባት ክብር ለኢየሱስ ይሁን። ቶሎ ቶሎ በዘይቱ ላይ አድርገን እንጸልያለን። እንግዲህ በተቻለን መጠን ቶሎ ማኔጅ ማድረግ የምንችልበትን ነገር እንዘረጋለን። አንዳንድ ሩቅ ቦታ የምትሄዱ ሰዎች ትኖራላችሁ። እንደገና ረጅም ሰዓት ነው የተቀመጥ ነው እና ይህንን ቶሎ ቶሎ ማድረግ የምንችልበትን ነገር እናደርጋለን። ክብር ለኢየሱስ ይሁን። ተጎናችኋለሁ ሰው እኔ ሰፈር ልቀይር ነው በሉት። ሰፈር ልቀይር ነው። ያለህበትን ሰፈር የምትፈልገው ከሆነ ቶሎ ቶሎ ፎቶ ተነሳ በሉት። ፎቶ ተነሳ። እኔ ሰፈር ልቀይር ነው፣ ከባድ በረራ ላደርግ ነው በሉት። የሆነ ነገር ከላይ ላይ ይበጠስ የሚል ይጭሁና አሜን ይበል። ሃሌሉያ። ድርቀት ከላይ ላይ ይነሳል፣ ድንዛዜ ይነሳል፣ ድካም ይነሳል። ከክብር ወደ ክብር፣ ከኃይል ወደ ኃይል፣ ከቅባት ወደ ቅባት፣ ከበረከት ወደ በረከት እገባለሁ የሚል አጨብጭበው አሜን ይበል ከኔ ጋር። ሃሌሉያ። ክብር ለኢየሱስ ይሁን። ስንቶቻችሁ መንፈስ ቅዱስን ትወዱታላችሁ? ሃሌሉያ። እኔ እስቲ ማልጸልይልሽ አንቺ እቴ። አዎ፣ እንደ ባላም ሳቅን እንደ መጀመሪያው ና ደግመ በሕይወቴ ና ደግመ በሕይወቴ ሙላኝ በመንፈስህ።